ልጆች በቀጣይነት መዝሙር ይቀርብልናል። ከዛ በፊት ግን ስለ ክርስቶስ ትንሳኤ አንዳንድ ነገር እንበላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሥጋ በሚስማማ ሕማም ተሰቀለ፣ በእግዚአብሔርነቱ ኃይል ደግሞ ተነሳ። ከሙታን ተለይቶ ተነስቶ ደግሞ ልጆች ሲኦልን ረግጦ በሞቱ ሞትን አጠፋ። እንደ ሞተ እንዲሁ ተነሳ፣ ሙታንንም አስነሳ። ወደ ሲኦልም ወርዶ ነፍሳትን ማረከ። እንደ ተነሳ እንዲሁም ሕያው ነው፣ አዳኝም ነው። ሞትን ያጠፋው ከሙታን ተለይቶ በመነሳቱ ደግሞ የሞት ስልጣን የነበረው ዲያብሎስን የሻረው እሱ ነው። ልጆች ክርስቶስ በመለኮቱ ሞት እንደሌለበት፣ በስጋ ቢሞትም በመለኮቱ ስልጣን እንደተነሳ ማወቅ አለብን። ልክ ብለሻል። ልጆች አሁን ወደ መዝሙር ልጆች ከዝግጅት ተመልሰናል። መዝሙሩን አብራችሁ ለዘመራችሁ ተስፋ አድርጋለን። ይህም መዝሙር ለቀረቡልን ለሕፃናቱ እግዚአብሔር አምላክ ዝማሬ መልእክትን ያሰማልን። አሜን። እሺ ልጆች፣ አሁን ደግሞ በገዛን ዝግጅት ተቀረብልናል። ልጆች አብዛኞቻችን የሰውነት ክፍሎቻችንን የምናውቀው በእንግሊዘኛና በአማርኛ ነው። በግዕዝስ? የአሁኑ ዝግጅታችን ይህንን የተመለከተ ይሆናል። ወደ ዝግጅቱ ወመመራው ጧቢያጺና እፎ አደርከሙ ተናዛዊ ይስጣባ ሰናይ በዛዩ ምረዘና ቅርብላከሙ በአንተ ክፍላታካል ወእቱ ጽነሁ ምስሌና ሰላም ለከ እሁየ ወሰላም ለኪ እህቴ መኑ ስምከ ስሜ ዘሚካኤል ሰማይ ወመኑ ስማቡከ ስማዌ ይብቃል ሰማይ ወመኑ ስማባቡከ ስማባዌ ጥላሁን ሰማይ ወመኑ ስመምከ ስመሜ ሜላት ትሰማይ ወመኑ ስመመምከ ስመመሜ ደብሪቱ ትሰማይ ወመኑ ስመ እህትከ አልቤ እህት ወመኑ ስመ እሁከ ስመሁዬ ቅዱስ ሰማይ እስፍንቱ አመቲከ አመቴ ስድስቱ ውእቱ እስፍንቱ ክፍሊከ ክፍሌ ክፍል ሰለስቱ ዘሰለስቱ አመት መዋዕለ ሕፃናት አማይቴ ዘመጻይከ እንቁስቋም ውእቱ ዘመጻይኩ አይ ውእቱ ጽርትከ ዝንቱ ውእቱ ስርተየ አይ ውእቱ ርእስከ ዝንቱ ውእቱ ርእሰየ አይ ውእቱ እዝልከ ዝንቱ ውእቱ እዝነየ አይ ውእቱ ፍጽምከ ዝንቱ ውእቱ ፍጽምየ አይ ውእቱ ቅርንብከ ዝንቱ ውእቱ ቅርንብየ አይ ውእቱ ዓይንከ ዝንቱ ውእቱ ዓይንየ አይ ውእቱ አንፍከ ዝንቱ ውእቱ አንፍየ አይ ውእቱ መልታህትከ ዝንቱ ውእቱ መልታህትየ አይ ውእቱ ህልቅከ ዝንቱ ውእቱ ህልቅየ አይ ውእቱ ከንፈርከ ዝንቱ ውእቱ ከንፈርየ አይ ውእቱ ልሳንከ ዝንቱ ውእቱ ልሳንየ አይ ውእቱ ስንከ ዝንቱ ውእቱ ስንየ አይ ውእቱ ክሳድከ ዝንቱ ውእቱ ክሳድየ አይ ውእቱ መትከፍትከ ዝንቱ ውእቱ መትከፍትየ አይ ውእቱ እዴከ ዝንቱ ውእቱ እዴየ አይ ውእቱ ዘባንከ ዝንቱ ውእቱ ዘባንየ አይ ውእቱ መዝራይትከ ዝንቱ ውእቱ መዝራይትየ
አይ ወቱ እንግዳከ ዝንቱ ወቱ እንግዳ አይ ወቱ ካርሰከ ዝንቱ ወቱ ካርሰ አይ ወቱ ብርከከ ዝንቱ ወቱ ብርከ አይ ወቱ እግርከ ዝንቱ ወቱ እግሬ ኦ እሆ እሴ ባከ ተቀበል ዳናኩን ኦ እቴሴ ባኪ ተቀበል ዳናኩኒ እሺ ልጆች ከዝግጅቱ ተመልሰናል። ዝግጅቱን በጥሞና እንደተከታተላችሁ ተስፋ እናደርጋለን። ዝግጅቱን ላቀረቡልን ለቱንድሞቻችን እግዚአብሔር አምላክ ቃልዎትን ያሰማልን። ልጆች ከዝግጅቱ ብዙ ቁም ነገርና ትምህርት እንደወሰዳችሁበት ተስፋ እናደርጋለን። ከእንግሊዘኛና ከአማርኛ ቋንቋዎች ውጪ የኢትዮጵያ የጥንት ቋንቋ የሆነውን የግዕዝ ቋንቋ መቻል እንዳለብን ተረድተናል። አይደለም እንዴ? በትክክል። እሺ ጆሽ በቀጣይነት ወራብ ይቀርብልናል። ህፃናቱ ከአባቶቻቸው የተማሩትን ለኛ ያቀርቡልናል። አብረን እንከታተል።
እሺ ልጆች ከወረቡ ተመልሰናል። ወረቡን አብራችሁ እንደዘመራችሁ ተስፋ እናደርጋለን። ይህን ረብ ላቀረቡልን ለጻናቱ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። አሜን።